የሆነ የጥርስ ማክስ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ልክ እንደዚህ በረዶ የመሰለ ጥርስ ሚስጥር የተስፋዬን ጸጋ የሕይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከጅም አያመልጠኝ ለራሴው ጠበቃ እኔው ራሴ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁ? ልኝ ሀባይቦቼ ከኔ ጋር ሁሉ ሰላም። ዛሬ ደግሞ ምርጥ የሆነ የጥርስ ማክስ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ልክ እንደዚህ በረዶ የመሰለ ጥርስ እንዲኖራችሁ አሪፍ ማክስ ይዤላችሁ መጥቻለሁ። በቀላል ዘዴ የሚያስለቅቅ ማለት ነው። እንግዲህ እንዴት አድርጌ እንደምሰራው አሳያችኋለሁ። እናንተም ተከታተሉኝ እስከ መጨረሻው። ካያችሁት ልትረዱትና ሊገባችሁ ይችላል። ተከታተሉኝ። እሺ ውድ ጓደኞቼ፣ እንግዲህ የሚያስፈልገን ምልህ ያስፈልገናል፣ ወይም ጨው የምንለው ሀገራችን ባኪንግ ፓውደር፣ ሀላ ላይ የሚደረገው እንትን የኔ ኬክ ምናምን ስናቦካ የምናደርገው ያስፈልገናል። ባኪንግ ፓውደር፣ ሎሚ ያስፈልገናል። እንደገና እንግዲህ ሎሚን እጨምቃለሁኝ ማለት ነው። እቃ ትንሽዬ እቃ ማድቤት የማንጠቀምበት ለኩሽና እቃ የማይሆን እቃ ያስፈልገኛል፣ ሁልጊዜ የማደርግበት ማለት ነው። አሁን ሎሚን መጭመቂያ ላይ አድርጌ ያለሁኝ እንግዲህ በአንድ እጄ እየቀረጥኩኝ ስለሆነ በደንብ ላይመቻችሁ ይችላል። በአንድ እጅ ስራ መቼም አይሞቅም አይደምቅምና እንግዲህ ሎሚን እቃይ ላይ እጨምቃለሁኝ ማለት ነው። ጨምቃለሁኝ በደንብ አድርጌ። ከዛም በኋላ ይኸው እየጨመኩኝ ነው ማለት ነው ሎሚን። ኦኬ። ከዛ በመቀጠል በክንች ባውደር እናደርግበታለን። በክንች ባውደር በየአረቦቹ ቤት ይገኛል። ዳቦም ስናቦካ የምንጠቀመው ነው። ኬክም ስናቦካ የምንጠቀመው ነው ማለት ነው። ሀላ ነገር ስናቦካ ይሄም አደረግኩኝ ማለት ነው። እኔ በትንሽ ያው መላጊያ ነው ማደርግ። እናንተ እንደዚህ ለክታችሁ መሆን አለበት። በሳምንት ሁለት ጊዜ ሶስት ጊዜ ብትጠቀሙ ጥሩ ነው። እኔ ግን ሁለት ቀን ከቆየው መልሼ እጠቀመዋለሁ ማለት ነው። ከዛ አሁን ደግሞ ምልህ እያደረግኩኝ ነው። ያው በአንድ እጄ ስለሆነ ላይመቸኝ ስለቻለ እንደዚህ እያደረኩ ነው የማደርገው። ምልህ ደግሞ እንደዛው ምልህ ራሱ ለጥርስ በተለይ ለሚያማችሁ ምናምን ራሱ መልካም ነው ማለት ነው። ይህ በረሃ አድርጋለሁን። እስኪ አታንኳኳ ልጄ፣ እስኪ ምልህ አድርጋለሁኝ። አሁን በቃ እንግዲህ ሁለቱ ይኮርፋል። እንደውም አሁን የተለየ ከለር ያመጣል፣ ይኮርፋል ሁለቱ ሎሚው እና በክንች ባውደሩ ጨው ሲገናኝ ይኮርፋል። ጨውና ሎሚው በጣም እንትን ሀርድ ነው እና ይኮረፈ ማለት ነው በክንች ባውደሩ ስለተጨመረበት። አያችሁት ከለሩ እንዴት እንደተቀየረ? አያችሁት ሁለቱ አሲድ ስለሆኑ እኮ ነው የተቀላቀሉት። ሎሚውም ጨውም ትንሽ ሀርድ ናቸው እና ይኮርፋል። አሁን በጣም ይኮርፋል በክንች ባውደሩ ጋር ማለት ነው። እና እንግዲህ ሽንት ቤት ነው ያለሁት። የኮረፈ አሁን የምጨምርበት የጥርስ ማዕጁን ካላችሁ ወይም የጥርስ ሳሙና እናንተ የምትጠቀሙትን አይነት የጥርስ ሳሙና እናደርግበታለን ማለት ነው። እየኮረፈ ነው፣ በጣም ይኮርፋል። ልክ እንደ ጥርስ ሳሙና ነው የሚሆነው እና የጥርስ ሳሙና ጠቀምበታል አረግበታለን ማለት ነው። የጥርስ ሳሙና ማረግም አለማረግም ትችላላችሁ፣ ግን ብታረጉበት በጣም የተመረጠ ነው። እኔ አድርጌበታለሁ። እኔ ያበዛሁት ገባችሁ? በአንድ ያለ እጅ ስራ ሆኖ ነው እንጂ አንዴ እንዳደረግኩኝ እንደዛ ቢሆን አሪፍ ነው። እኔ የምጠቀመው ይህን ነው። የጥርስ የማናችሁ የምትጠቀሙትን የጥርስ ሳሙና ማረግ ትችላላችሁ። ከዛ በደንብ አንድ ላይ አዋህደዋለሁ ማለት ነው፣ አቦከዋለሁ። ያው በአንድ እጅ ስለሆነ አልተመቸኝም እንጂ አው እያዋሃድኩኝ ነው። ከዛ እንደዚህ በደንብ ካቀላቀልኩትኝ በኋላ በደንብ አቀላቅለዋለሁ። ያው በእናንተ በሁለት እጃችሁ ስለምትይዙ እቃውም ስለሚንኳተት ያው አልተመቸኝም። ዞሮ ለማሳየት ያክል በቂ ነው ማለት ነው። እንግዲህ በደንብ ነው የማቦካው። አንድ ላይ ቅልቅል አደርገዋለሁኝ። ከዛ በራሱ ጊዜ ይኮርፋል። አሁን በጥርሴ ፉርሻ ማስላለሁ። እንደዚህ ነው፣ በዚህ ጥርሴ ፉርሻ ነው እንደዚህ እያደረኩኝ ስላድርገው አድርገዋለሁኝ። ሁሉንም ማለት ነው አዋህደዋለሁኝ። እንደዚህ ቡክ አድርጉት ማለት ነው። ወላይ በጣም አሪፍ ነው። ጥርሳችሁን ወተት ነው የሚያስመስለው ማለት ነው።
ምክንያቱም እኔ እጃዛ በተቀመጥኩ ሰዓት ልጄን ወልጄ ቡና በጣም አበዛ ነበር። ቡና፣ ሻሂ፣ ይሄ ቀይ ወጥ ምናምን ስበሉ ጥርሳችሁ ቀለሙ ይቀየራል እና በጣም አሪፍ ነው። ጨርሻለሁ። አሁን እንግዲህ ጥርሴ ጋር ነው የማደርገው። ሳረገው አሳያችኋለሁኝ ማለት ነው። ምክንያቱም አሳይቶ ማስተማር በጣም የተመረጠ ነው ማለት ይሄን አድርጉ ከማለት አሳየቼ ባሳያችሁ በኋላ አቃጠለች ምናምን እንዳትሉ። ከዛ እንደዚህ አድርጌ ጥርሴ ላይ አድርጋለሁ ማለት ነው። እና አየው ጨርሻለሁ እኔ ማለት ነው። አሁን እንግዲህ በቃ ዝግጁ ሆኗል ማለት ነው። በቃ ይሄው እና ይሄን ይመስላል። በጣም ነው የምትወዱት። ወላሂ ወተት ነው የሚያስመስል ጥርሳችሁን ማለት ነው። ግን አንዴ ሁለቴ ተጠቅማችሁ አታውት፣ ሁልጊዜ አድርጉት። ጥርስ እኮ አስፈላጊ ነገር ነው። ወተት ሲመስል ነው እንጂ ኦ ማይ ጋድ። ሽንቶች እንግዲህ ሽንት ቤት ሁኜ ነው መቀርጽላችሁ። ምንም ማድረግ አይቻልም። እና ይኸው ይዤ መጥቻለሁ። ታያችኋል። እና ለሞክሩ። በጣም ነው የሚቆርፍ። አያችሁት እንዴት እንደሚቆርፍ አይታይም። እንግዲህ ዙሮ በስቶብኛል። እኔ ለእናንተ ለማሳየት እንዳውም ፍላጎት አይደለም፣ ግን ላሳያችሁ። አቃጠለችን ተቃጠል ምናምን ማታ አይቻልም። ብስሚላ ሽንኩርቶች እንግዲህ ጨርሻለሁ። እንዴት ነው ከበፊቱ ነጭ ነው ግን እንትን ነበር ያገባችሁ የሆነ ቡና ምናምን ሳበዛ ቀላል በጣም የሚነሳ ካሜራ ስጠገ ጊዜ ግን ይሄ እሸራይኩ እንደምትወዱት ተስፋ አድርጋለሁ። እና ተርፎኛል ደግሞ አይ አየኔ ነገር ይሄ ተርፎኛል። አብዝቼው ማለት ውዶች ማክሱን እንዳያችሁት ተስፋ አድርጋለሁኝ። እንግዲህ ልክ በረዶ ይሁን በቃ በረዶ የመሰለ ጥርስ እንዲኖራችሁ መጠቀም ነው። የኔ ጥርሴ በፊት እንደዚህ የሆነ ነጭ ነበረ። ከዛ በብዛት ቡና ጠጣ ነበረ። ኢጃዛ ቤት ተቀምጬ ቡና በዛ ነበረ። ከዛ የሆነ መቀየር ባህሪ ያመጣ። እኔ ምንድናተው ዩቱብ ላይ የተማርኩት ማክስ ነው። እናንተ ደግሞ ከኔ ትማራላችሁ። እኔ ደግሞ ከሌሎቹ የተማርኩትን ለእናንተ ይዤ መጥቻለሁ ማለት ነው። ቪዲዮ ከወደዳችሁት ላይክ፣ ኮሜንት አድርጉልኝ፣ ሼር አድርጉልኝ፣ እንዲሁም አስተያየታችሁን ጻፉልኝ። ላይክ ማድረጋችሁን አትርሱ። ለዚህ ቻናልም አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰቡን ትችላላችሁ። በሌላ ቪዲዮ እስካገኛችሁ ሰላም ቆዩልኝ። እወዳችኋለሁ። ባይ ባይ።